የጡንቻ መገጣጠሚያና የአጥንት ህመሞች በዓለማችን ላይ 1.7 ቢሊዮን ዜጎችን እንደሚያጠቃ ጥናቶች ያሳያሉ። ዓለም አቀፍ መረጃዎች እንደሚያመለክቱት በመላው ዓለም ከ100 ሚሊዮን በላይ የዚህ ችግር ተጠቂ ሰዎች ህመማቸው ሳይታወቅላቸው ከስቃይ ጋር ይኖራሉ። ስለ በሽታው ግንዛቤ ለማስጨበጥ በዓለም አቀፍ ደረጃ የቁርጥማት ቀን በጥቅምት ወር ይከበራል። በሀገራችን የቁርጥማት ታማሚዎች ቁጥር በውል ባይታወቅም ከፍተኛ ቁጥር ያላቸው ዜጎች የዚህ ህመም ተጠቂ እንደሆኑ የውስጥ ደዌ ስፔሻሊስትና የመገጣጠሚያና ቁርጥማት ስፔሻሊስት የሆኑት ዶክተር ብርሃኑ ደመላሽ ይናገራሉ። የአጥንት ችግሮችን ካየነው በተለይ ስብራትኛ ሀገር በጣም ከፍ ያለ ስለሆነ ይህን ቁጥር እንደውም የኛ ሀገር ወደ 25-30 ሚሊዮን ካደረሱት ውስጥ በጣም ከፍተኛ የሆነ አደጋን ተከትሎ የሚከተል ስብራት ስላለ ጭምር ነው። በዚህ ውስጥ ኢንክሉድድ ስለሚሆኑ ማለት ነው። ስለዚህ በማህበረሰባችን የቁርጥማት ችግር በቁጥር አውጥተን ለማውረግ ብንቸገርም እንደ አንዱን እንደ ምሳሌ ሩማቶይድ አርትራይተስን ብንወስድ እንዲህ እስከ 0.5% ማህበረሰብ ስርጭት ስላለው ወደ 500 ሺህ የሚደርሱ የአንዷ በሽታ ብቻ ወደ 500 ሺህ ህዝብ በሀገራችን ውስጥ እንዳለ የሚጠቁም ነው ማለት ነው። ቁርጥማት በመገጣጠሚያ ውስጥ የሚፈጠረው ብግነት ሲሆን እብጠትና የተፈጥሯዊ ቅርጽ ማጣት ምልክቶቹ ናቸው። እብጠት ዋና መገለጫው ነው። ሙቀት መጨመር በአካባቢው በጆይንቱ ኤሪያው፣ እንደገና እንቅስቃሴውን መገደብ ነገር ይኖረዋል ማለት ነው። ሌላኛው ይሄ ዲጀነሬቲቭ የምንለው ወይም ደግሞ ጫናዊ የቁርጥማት አይነት ነው። ኦስቲዮአርትራይት በተለይ በዋናነት ጉልበትና ሂፕ ዳል የምንለውን ጡንቻ የሚያጠቃ አይነት ነው። ሌላው ተዋሲያን የሚያመጡት የአርትራይተስ አይነት ነው። ሴፕቲክ አርትራይተስ ብለን የምንጠራው በቫይረሶችና በባክቴሪያዎች አንዳንዴም በፓራሳይቶች የሚመጣ የቁርጥማት አይነት በሶስት ከፍለን ልናያቸው እንችላለን። የመገጣጠሚያ ህመም እንደ ዋና ምልክት ተደርጎ ይወሰዳል። እንግዲህ እንደ አይነቶቹ ምልክቶቹ ይለያያሉ፣ ግን ህመም ዋና ምልክት ነው። ሌላው እብጠት ሌላ ምልክት ነው። ሌላኛው ደግሞ የቅርጽ መዛባት ወይም ቅርጹን ማጣት ራሱ ሶስቱ ዲፎርሚቲ የምንለው ማለት ነው። እነሱ ሶስቱ እንደ ዋና ምልክት አድርገን ነው የምናያቸው። ከዛ ውጭ ግን ለምሳሌ ኢንፍላማተሪ የምንለውን በተለይ ኢሚዩን ሪሌትድ ኢንፍላማተሪ አርትራይተስ የምንለውን ወይም ደግሞ ቁጣ መሰረት ያደረገ የኢሚዩን ችግር መሰረት የሚያደርገው በተለይ ጠዋት ከእንቅልፋቸውን ስንነሳ የመተሳሰር ስሜት ይኖረዋል። አንደኛው። ሁለተኛው ደግሞ ጠዋት ልብሳችንን ለመልበስ መቸገር፣ ቁልፍ ለማዞር መቸገር፣ ቁልፋችንን ይሄ ከረባት ለማሰር መቸገር ወይም የልብስ ቁልፋችን ለመቆለፍ መቸገር ይኖረዋል። ፀሐይ እየሞቃ ሞቅ እያለ ሲሄድ ለቀቅ እያለ የሚሄድ ነገር ይኖረዋል። ሲጋራ ማጨስ፣ አብዝቶ ቡና መጠጣት ከአጋላጭ ምክንያቶቹ መካከል ናቸው። በአብዛኞቹ ሴት መሆን እንደ አጋላጭ ሆኖ ይታያል። ምንም ብዙ የሚረዳ ነገር አይደለም። ሌላው የሲጋራ ማጨስ በጣም ዋና አጋላጭ ተደርጎ ይወሰዳል። እንግዲህ ከፍ ባለ መጠን ብዙ ቡና መጠጣትም እንደ አጋላጭ ተደርጎ ይወሰዳል። ሌላው የኬሚካልና ሲሊካ ደስት የምንላቸው አንዳንድ ኬሚካሎችም እንደ አጋላጭ ሆነው ይወሰዳሉ። ኦቨሮል ካየነው ግን ሌላው መሰረታዊ በፐርሰንቱም ከፍ ያለው አጋላጭ ምክንያት ዘር ወይም ደግሞ በቤተሰብ ያ ችግር ካለ ተፈጥሯችን በጅናችን ለእኛም ደግሞ በቤተሰብ እንኳን ባይኖር ራሳችን ተፈጥሯችን አንዳንድ ጅኖች አሉ። የነሱ ችግርም ካለ እንደ ዋና አጋላጭ ተደርጎ ነው የሚወሰደው። እነዚህ ምልክቶች ሲታዩ ወደ ሕክምና ተቋም መሄድ አስፈላጊ መሆኑን ባለሙያው ያስረዳሉ። የእጅ ህመሞች የሚሰማቸው ከሆነ፣ ጉልበት ህመም የሚሰማቸው ከሆነ፣ ዳሌ ህመም ካላቸውና እግራቸው መርገጫ አካባቢ ለሚሰማቸው ህመም ሐኪም ቤት ሳይሄዱ በሽታው ምን አይነት እንደሆነ ሳይታወቅ ወደ ማሳጅ ቤት መሄድ ከጥቅሙ ጉዳቱ የበለጠ ስለሚሆን እሱን አናበረታታ። ወገብ ህመም ብቻ በሚሆንበት ሰዓት ምናልባት እንደዛ አይነት የተወሰኑ ቀናት መሞከር መጥፎ ላይሆን ይችላል። ሌሎቹ ጋር ግን በጣም ጥፋት ይኖረዋል። በጊዜ ከታከሙ መረዳት የሚችሉ በሽታዎች ስለሆኑ እንደዛ እንዲሄድ አናበረታታም።